ሰላም እንዴት ናችሁ? የተወደዳችሁ የ9ኛ ክፍል የኢንትራንስ ትሪክስ ፕራይቬት ክላስ ተጠቃሚ ተማሪዎች ዛሬ ሰከንድ ሴሚስተር እንጀምራለን። በዚህም ግሬድ 9 ኢንግሊሽ ዩኒት 6 ፖቨርቲ ኢን ኢትዮጵያ የሚለውን በሚያምር ኖት ይዤላችሁ መጥቻለሁ። ይህን ኖት ከክላሱ መጨረሻ ላይ ፕራይቬት ቴሌግራም ቻናላችሁ ላይ ያስቀምጥላችኋለሁ። ከመጽሐፋችሁ ነው የወሰድናቸው። መጽሐፋችሁ ላይ የትኩረት ነጥቦች የሆኑ ቦታዎችን ሰሌክት አድርገን ያዘጋጀነው ኖት ነው። ክላሱን በሱ መሰረት አስተማራችሁ እና ኖቱን ደግሞ አስቀምጥላችኋለሁ። እሱ ላይ ማንበብ እንዳትረሱ እና ዛሬ ሰከንድ ሴሚስተርን እንጀምራለን ማለት ነው። ግሬድ 9 እንግሊሽ ዩኒት 6 ፖቨርቲ ኢን ኢትዮጵያ ነው የቻፕተሩ ርዕስ። ከዚህ ቻፕተር ላይ የተመረጡ ቦታዎች ብለን ያሰብናቸውን እኛም ይዘንላችሁ እንቀርባለን። ለመጀመሪያ የመረጥ ነው መጽሐፋችሁ ላይ ፓሴጅ አለ፣ የተቀመጠ ፓሴጅ አለ እና ከሱ ፓሴጅ እሱን ፓሴጅ ስታነቡ አዳዲስ ወርዶች ተብለው አስር የሚሆኑ ወርዶች ማለት ነው እዚህ የምታያቸው አስር ወርዶች ተቀምጠዋል መጽሐፋችሁ ላይ። አዳዲስ ወርዶች ናቸው እና የእነዚህን ሚኒንግ ማወቅ አለባችሁ ብለን ስለምናምን እኛም አስቀምጠንላቸዋል። እያንዳንዱን ፈጠን ፈጠን አድርገን ለመመልከት እንሞክር። እስኪ ለምሳሌ እዚህ ጋ ፓራፒቴቲንግ የሚላለ ፓራፒቴቲንግ የሚለው ወይም ፓራፒቴቲንግ የሚለው ትርጉሙ ምን ማለት ነው? ቱ ሜክ ሳምቲንግ ኮንቲኒው ኢንዴፊኒትሊ፣ አንድን ነገር በአግባቡ ሳናውቀው ነገር ግን ያንን ነገር እንዲሁ ዝም ብለን የምናከናውነው ከሆነ ምን እንለዋለን ማለት ነው? ፐርፒቹዌቲንግ እያለን እንጠራዋለን። ሌላኛው ደግሞ ኢንትሬንችድ የሚል ወርድ ነው እዚህ ጋር የተሰማ ከፓራግራፉ የወጣው ወርድ ማለት ነው። ኢንትሬንችድ ማለት ደግሞ ኢስታብሊሽድ ፊርምሊ ኦር ዲፊካልት ቱ ቼንጅ ኤንድ ዲፊካልት ቱ ቼንጅ፣ አንድ ነገር ይጀመራል ነገር ግን ይህንን ነገር ለመቀየር በጣም ከባድ ሲሆን ምን እንለዋለን? ኢንትሬንችድ እያልን እንጠራዋለን። ሶስተኛ ሪቨርስ ነው። ሪቨርስ ማለት ደግሞ እንደገና ቀድሞ ከነበረው አርሊ ከነበረው ወይም ደግሞ መጀመሪያ ላይ ከነበረው የነበረ ነገር እንደገና መመለስ። ለምሳሌ ኬሚስትሪ ላይ የምታስታውሱት ከሆነ ሶሊድ አለ፣ ጋዝ አለ፣ ሊኩዊድ አለ፣ ይሄ ሊኩዊድ አለ። እዚህ ጋ ሶሊዱን መጀመሪያ ላይ በረዶ ቢኖረና ይህንን በረዶ ወደ ውሃ ከቀየርነው በኋላ እንደገና ያገኘነውን ውሃ ፍሪጅ ውስጥ ከተን ወደ በረዶነት ስንቀይረው ምን እንለዋለን ማለት ነው? ይሄኛው ፕሮሰስ ሪቨርስ ይባላል። ወደ ቀድሞ ወደ ኤርሊ ወይም ደግሞ ወደ ፕሪቪየስ ስቴቱ መመለስ አንድ ነገር ሪቨርስ ይባላል። አራተኛ ሮበስት ስትሮንግ ኤንድ ሄልዚ፣ ጠንካራና ጤናማ ወይም ደግሞ ቪገሬስ የሆነ ማለት ነው። ሮበስት ማለት ፕሪቫላንስ ማለት ደግሞ ዘ ፋክት ኦፍ ቢንግ ዋይድ ስፕሪድ ኦር ኮመን። እዚህ ጋር ፕሪቫላንስ ማለት የተለመደ እንዲሁም ደግሞ ተቀባይነት ያለው በስፋት የሚተገበር እውነታ ማለት ነው። ፕሪቫላንስ ማለት ስድስተኛ ላይ የተቀመጠ ወርድ አኪዩስቲዩምድ የሚል ወርድ ነው። ፋሚሊያር ዊዝ ሳምቲንግ ስሮ ኤክስፔሪንስ ኦር ሪፒቴሽን፣ በድግግሞሽ እንግዲህ ከብዙ ጊዜ የሚመጣ ድግግሞሽ ነው። በድግግሞሽ ከአንድ ነገር ጋር መላመድ መቻል ምን ይባላል? አኪዩስቲዩምድ እየተባለ ይጠራል። ሰባተኛው ወርድ ሜርሲ ኮምፓሽን ኦር ፎርጊቭነስ ሾውን ትዋርድ ሳማን ሁም ኢት ኢዝ ዊዝን ዋንስ ፓወር ቱ ፐኒሽ ኦር ሃርም ይለናል። ከሆነ ሰው ጋር ከዛ ሰው ጋር ያለንን ግንኙነት ማቋረጥ፣ ተዋርድ ሳማን ሁም ኢት ኢዝ ዊዝ ዋንስ ፓወር ቱ ፐኒሽ ኦር ሃርም፣ የሆነ የሚቀጣን አካል ስላለ ወይም ደግሞ የሆነ እኛን ሊጎዳን የሚችል ፓወር ያለው አካል ምን ማድረግ ወደዛ አካል ያለንን ምንድን ነው የሚባለው ያለንን አትራክቲቭነስ ማቆም ወይም ደግሞ መቀነስ ሜርሲ እየተባለ ይጠራል ማለት ነው። ሜርሲ እየተባለ ይጠራል።
ምክንያቱም ያ ነገር ምን ሊያደርገን ስለሚችል ማለት ነው፣ እኛን ፐኒሽ ወይም ደግሞ ሊጎዳን ስለሚችል። ስምንተኛ ፕሌጅ፣ ፕሌጅ የሚለው ወርድ ነው አዲሱ ቃል። የኛው ደግሞ ምንድን ነው? ሶሌም ፕሮሚስ ኦር አንደርቴኪንግ፣ የሆነ ነገር ምንድን ነው ሚስጥር እንደማለት ነው፣ ሴክሬት እንደማለት ነው። ቀጥተኛ ትርጉሙ ሴክሬት የሚለውን ይወስዳል። የሆነ አክሽን አለ ወይም የሆነ አክቲቪቲ አለ። ያን አክቲቪቲ እኛ ብቻችን በድብቅ ስንይዘው ወይም ደግሞ በድብቅ እንደምናደርገው ቃል ስንገባ ምን ይባላል? ፕሌጅ እየተባለ ይጠራል። ዘጠነኛ ላይ ያለው ቃል ወርድ ዌጅ የሚለው ወርድ ነው። ይህኛው ደግሞ ምን ማለት ነው? ፔመንት ሪሲቭድ ፍሮም ወርክ ኦር ሰርቪስ ታይፒካል ሊሆን ዴይሊ ኦር ሃወርሊ ቤዚስ ደሞዝን መቀበል ወይም ደግሞ የሆነ የተስማማ ነው ክፍያ አለ። እሱን ክፍያ በቀን ሊሆን ይችላል፣ በሰዓት ሊሆን ይችላል፣ በስምምነት መሰረት መቀበል ዌጅ እየተባለ ይጠራል ማለት ነው። አስረኛ ሪኮግናይዝ ነው። ሪኮግናይዝ ማለት ቃል በቃል ትርጉሙ መገንዘብ ማለት ነው። በአማርኛው መገንዘብ የሚለውን ትርጉም ይዛል። ዘ አክኖሎጂ ዘ ኤግዚስተንስ ቫሊዲቲ ኦር ሌጋሊቲ ኦፍ ሳምቲንግ፣ የሆነ ነገር እንዳለ ስናውቅ ስንረዳ ምን ይባላል? አንደርስታንዲንግ ከሚለው ጋር ተመሳሳይ ነው ማለት ነው፣ ሪኮግናይዝ የሚለው ወርድ። እነዚህ ቮካቡላሪዎች እንግዲህ መጽሐፋችሁ ላይ የተቀመጡ ናቸው፣ ለወደፊቱ ልናውቃቸው ይገባሉ ተብለው ተቀምጠዋል። ሁለተኛው በቮካቡላሪ ስር የሚካተተው ቶፒክ ምንድን ነው? ፕሪፊክስ ኤንድ ሳፊክስ ነው። ፕሪፊክስ ኤንድ ሳፊክስ። ፕሪፊክስ ማለት ምን ማለት ነው? ሳፊክስ ማለት ምን ማለት ነው የሚሉት እና እናንተ መጽሐፍ ላይ በዋናነት የተቀመጡ ሳፊክሶች አሉ። እነዚህን ሳፊክሶች ለይተን አንድ ባንድ እንመለከታለን። ለመሆኑ ፕሪፊክስ ምንድን ነው ከሚለው ስንጀምር፣ ፕሪፊክስ ኢዝ ወርድ ኤለመንት ኢዝ ፕሌስድ አት ዋት ዘ ቢግኒንግ ኦፍ ኤ ወርድ ቱ ሞዲፋይ ኢትስ ሚኒንግ፣ የአንድን ቃል ትርጉም መለወጥ የሚችሉ ተመልከቱ፣ የአንድን ቃል ትርጉም መለወጥ የሚችሉ ከቃሉ ከዋና ቃሉ መጀመሪያ ላይ የሚቀመጡ ቅጥያዎች ምን ይባላሉ? በአማርኛ ቅድመ ቅጥያ ይባላሉ። ቅድመ ቅጥያ ይባላሉ ፕሪፊክሶች። እነዚህ ለምሳሌ ሀፒ የሚል ሩት ወርድ አለ። ሀፒ የሚል እዚህ ጋር ሩት ወርድ አለ። ሀፒ ከሚለው ላይ አን ስንጨምርበት አን ሀፒ የሚል ሀፒ ማለት ደስተኛ ማለት ነው። እና አን የሚለው ምን የሚል ትርጉም አለው ማለት ነው? ኖት የሚል ትርጉም አለው። አን የሚለው ኖት የሚል ትርጉም አለው። እና እንደዚህ አይነት ወርዶች ፕሪፊክስ ይባላሉ፣ ከቃሉ ከዋና ቃሉ መጀመሪያ ላይ የሚመጡ ከሆነ ማለት ነው። ሁለተኞቹ ሳፊክስ ናቸው። ሳፊክስ ማለት ደግሞ ዘ ኤንድ ኦፍ ኤ ወርድ ቱ ሞዲፋይ ኢትስ ሚኒንግ፣ ከአረፍተ ነገሩ መጨረሻ ላይ ነው የሚመጡት። እነዚህ ምን ለማድረግ ትርጉሙን ለመቀየር ሊሆን ይችላል፣ ወይም ደግሞ ኢንዲኬት ኤ ግራማቲካል ፋንክሽን። ግራማቲካል ፋንክሽን ይባላል። ለምሳሌ እዚህ ጋ ገቨርን የሚል አንድ ቃል አለ፣ ዋና ቃል አለ ብለን ብንነሳ፣ እዚህ ጋር ገቨርን ማለት ትርጉሙ ምን ማለት ነው? ገዥ ማለት ነው አደለ? ከዚያ መንት የሚል ብንጨምርበት ገቨርንመንት የሚል ቃል ብንሰራ፣ እዚህ ጋር መንት የሚለው ምንድን ነው ማለት ነው? መንት የሚለው እንደምትመለከቱት ድህረ ቅጥያ ነው። ድህረ ቅጥያ ወይም ደግሞ መጨረሻ ላይ የመጣ ቅጥያ ሲሆን መንት የሚለው ምን ያመለክተናል? አዲስ ትርጉም ወይም ደግሞ ልክ እንደ ቅድሞ አንሃፒ እንደሚለው ፍጹም የተለየ ትርጉም አይደለም ያመጣልን። ነገር ግን ግራማቲካል ፋንክሽኑ ተቀየረ። እዚህ ጋር ገቨርን የሚለው ምንድን ነበር? ቨርብ ነበር። ገቨርመንት ሲሆን ግን ምን ሆነ ማለት ነው? ናውን ሆነ ማለት ነው። እና እንደዚህ የሚሆኑ ለምሳሌ ሀፒ የሚለው ቅድም ያየነው ሀፒ የሚለው አለ። ሀፒ ላይ ኤልዋይ ስንጨምር ኤልዋይ ስንጨምር ማለት ምን መሆን አለበት? ሮል አለ። ለምሳሌ ሀፒ የሚለው ቃል በራሱ እንደዚህ ነው ሀፒ ተብሎ የሚጻፈው። እዚህ ጋር ዋይ ነው ያለ ኤል ዋይ
y نجمربت بلن سننا سامد نومنا رغو ها p بلن i ناسكب بلن ب y بوتا i ناسكب بلن l ويرغن ناسكب بلن يهنيو رولا لنجد رولون يهنا بوتا لين يبي subject verb agreement لين برن بلن يو جعل أسفل لكي كون ليت مسألة شو why ميلو مدنون why ميلو ما وقر على بطن وقر على نقرقين why دي وقر ملا يوقر ميشلا አሁን ሁለት ኬዞች አሉ ዋይ በአይ ቢተካበት ለክ እንደሆነ ዋይ በአይ ቢተካበት ጊዜ ምን ሲሆን መሰላችሁ ካይ በፊት ያለውን ፊደል እና ያለን ካይ በፊት ያለውን ፊደል ስንመለከት ፒ ነው ፒ ሌተር ፒ ደግሞ ምንድነው ኮንሶናንት ነው ቫውል ነው ቫውል ቫውል አይ ሚን ኮንሶናንት ኮንሶናንት ከሆነ ደግሞ መጨረሻ ላይ ያለችው ዋይ በማን በአይ ተተካና ኤል ዋይ ይጨመራል ማለት ነው ለክ እንደ ሃፒ ለምሳሌ አሁን fast fast milk al binor berbit fastly ayibalu fastly yimibal neger yellem hard lu sadiski hard hard milon isiga binwosd sorry ይሄ እንኳን ምንድነው ዋይም ስለሌለ ኤል ዋይ ጨምሩ ሃርድ ሊሆናል ምንም ግራም ያጋባም ነገር የለውም ነገር ግን እነዚህ አንድ አንድ ስፔሻል ኬዞች አሉ ሜቢ ለየት አድርገን ምናይበት ፖርሽን ሊኖር ይችላል ወይም ደግሞ እናንተ አሁን ላይ እንትን ራሱ ለቻለ ቦታ ልንደርስ ስለምንችል በእናንተ ሌቭል ካለ ደግሞ 10ኛ ክፍል 11ኛ ክፍል ላይ ሊኖር ስለሚችል ሜቢ ኮምፓራቲብል በምናይበት ጊዜም ልናየው ስለምንችል ጊዜውን ጠብቀን እናያቸዋለን ማለት ነው እነዚህ እና ወደ እናንተ ቶፒክ ስንመጣ የእናንተ ቶፒክ ምን እንደሚል ታውቃላችሁ ሳፊክስ ነው ሐሳቡ ሳፊክስ ነው የሚል ነገር ግን ሳፊክሱ ነው ከአሁን በፊት ኤሌመንታሪ ላይ ስለ ሳፊክሶች ተምራችኋል ብሎ ስላሰበ ወይም ደግሞ ስለተማራችሁ ፎከስ ያደረገው አሁን እነዚህ አሁን የምንመለከታቸው ላይ ነው ማለት ነው የመጀመሪያው ኤት ነው ሁለተኛው ኢዝ ከዛ መንት ያለ እንቀጥላለን ኤት ማለት ምን ማለት ነው ዘ ሳፊክስ ኤት ኢዝ ኮመንሊ ዩዝድ ቱ ፎርም ቨርብስ ፍሮም ኖውስ ብዙ ጊዜ ይሄ ኤት የሚለው ሳፊክስ የሚያገለግለው መጻፋችሁ ላይ አለ መጻፋችሁ ላይ ዝም ብሎ ጠቅሷት ነው ያለፈኛ ግን ሳፋ አድርገን እንመለከተዋለን ኤት የሚለው የሚያገለግለው ቨርብን ወደ ናውን ለመቀየር ያስችላል verb የነበረን ወደ noun ለመቀየር ለምሳሌ በቀላሉ ስንመለከተው activate የሚል activate ማለት verb ነው activate የሚለው verb ወደ ምን ተቀየረ sorry activate noun ነው በጣም ይቅርታ activate የሚለው noun ነው active የሚለው verb አለ ከactive ወደ activate ተቀየረ ማለት ነው ኤት ሚሎ ስንጀምርበት አክቲቭ የነበረ ወደ አክቲቬት ተቀየረ ከዛ አክስል የታለ አክሰለሬት ሚሎ እዚጋ something to move faster ነው ሚሎ እዚጋ አክሰለሬት ሚሎ ይታያቸዋል ይሄ አክሰለሬት ሚለው ናውን ነው ፎርቹኔት ሚለው ናውን ነው ማለት ነው ነገር ግን መጀመሪያ ላይ verb ነበራቸው verbዎቹ እና ማናቸው የአክሰለሬት verb አክሰለሬት ሚለው መጀመሪያ ላይ ምንድን ነበር ማለት ነው አክሰለሬት የሚለው አክሰለር ብቻ ነበር አክሰለር ብቻ ነበር አክቲቬት የሚለው ደግሞ መጀመሪያ አክቲቭ የሚል ብቻ ነበር አክቲቭ የሚል ብቻ ነበር ፎርቹኔት የሚለው ደግሞ መጀመሪያ ላይ ፎርቹን የሚል ብቻ ነበርና እነዚህ ሞስት የሚለው ግን ሁሌ አይደለም ነገር ግን ብዙ ጊዜ ቨርብን ወደ ናውን ለመቀየር ያገለግላሉ ሁለተኛ ኢዝ ሚል ወይም አይኤስኢ ሊሆን ይችላል ወይም ደግሞ አይዜድዲ ሊሆን ይችላል እነዚህን ብዙ ጊዜ እናቀያይራቸዋለን አይኤስኢ እና አይዜድዲ እናቀያይር መጠቀም እንችላለን አሜሪካ እንግሊዝ እና ያ ብሪቲሽ እንግሊዝ ስለሆነ በብሪቲሽ እንግሊዝ የተለመደው አይኤስኢ ነው አሜሪካን እንግሊዝ ደግሞ አይዜድዲ ሚል የተለመደ ችግር የለው ዘ ሳፊክስስ ኢንዲኬት ዘ አክት ኦፍ ዱዊንግ ሳምቲንግ ኦር ዘ ፕሮሰስ ኦፍ ቢካሚንግ ሳምቲንግ የሚያመለክቱት የሆነ ነገር መሰራቱ አንድ ነገር መተግበሩ ለመግለጽ ለምሳሌ ኦርጋናይዝ ተመልከቱ ኦርጋናይዝ ምን ከሚለው ነው የተቀጠሉ ኦርጋን ከሚለው ነው ኦርጋን ከሚለው እንትን ላይ ኦርጋን የሚለው ነው ነው በራሱ ኦርጋን ከሚለው ሲጨመሩ ኦርጋናይዝ አስገኙልን
ላይ ሲጨመሩ ሪያላይዝ የሚል ፈጠሩልን ማለት ነው። ስፔሻል ከሚለው ላይ ስፔሻላይዝ እያሉ ይሄዳሉ ማለት ነው። መጽሐፋችሁ ላይ በጠባቡ ነው ያለ፣ ግን ሰፋ አድርገን ብናየው የተሻለ ስለሚሆን ነው እንደዚህ እኛ ሰፋ አድርገን ያዘጋጀንላችሁ። አራተኛ ደግሞ ሽን ወይም ደግሞ ቲአይኦኤን። ይሄኛው ቲአይኦኤን የሚለው ሰፊክስ ፍሮም ፎርም ናውንስ ፍሮም ቨርብስ ብዙ ጊዜ ነው፣ ሁሌ አይደለም፣ ግን ብዙ ጊዜ ከቨርቦች ላይ ናውን ለመፍጠር ያገለግላል። ለምሳሌ አክት የተለመደው አክሽን የሚለዋለን። አክሽን አክት የሚል ቨርብ ነው። አክት ቨርብ ነው። ከአክት ላይ ቲአይኦኤን ስንጨምር አክሽን የሚል እናገኛለን ማለት ነው። አክሽን የሚል ናውን እናገኛለን። ለምሳሌ ሰለብሬት፣ ሰለብሬት የሚላለ ከሰለብሬት ላይ ቲአይኦኤን ስንጨምር ሰለብሬሽን ይሆናል። ኢንፎርም ከሚለው ላይ ኤሽን ስንጨምር ሽን ስንጨምር ኢንፎርሜሽን የሚል እናገኛለን ማለት ነው። ኤጁኬት ከሚለው ላይ ሽን ስንጨምር ኤጁኬሽን የሚለውን እናገኛለን። ከቻፕተር ሲክስ አልወጣንም። አሁንም ቻፕተር ሲክስ ላይ ነው ዛሬ የምናተኩረው። ቻፕተር ሲክስ ላይ ሌላኛው የመረጥንላቸው ቶፒኮች ፍሬዛል ቨርብስ። ፍሬዛል ቨርብስ፣ ፍሬዛል ቨርብ ማለት ምን ማለት ነው ብለን ስንነሳ፣ ፍሬዛል ቨርብ ማለት ምን ብለን ነው ቨርብ ፕላስ ፕሪፖዚሽን ቨርብ ፕላስ ፕሪፖዚሽን ናቸው እነዚህ ፍሬዛል ቨርቦች። ነገር ግን ከተለመደው ትርጉም ለምሳሌ አንድ ቃል አለ እዚህ ጋ አሁን ሉክ፣ ሉክ የሚል ብንወስድ በፕሪፖዚሽን ቦታ ደግሞ አፍተር የሚል ብንወስድ ምን ሆነ ማለት ነው ሉክ አፍተር ትርጉሙ ማለት ነው። በቀላሉ ላስረዳችሁ ስለፈለኩ ነው። ሉክ አፍተር የሚለው ቃል ትርጉሙ ያለው ትርጉምና የሉክ በአማርኛ ምን ይባላል መሰላችሁ? ይሄ ፍሬዛል ቨርብ የሚለው በአማርኛ ምንድን ነው የሚባል? ፈሊጥ፣ ፈሊጥ ብዬ ልጻፈው አይደለም። ፈሊጥ፣ ፈሊጣዊ አነጋገር ይባላል። አማርኛ በደንብ የምትችሉ ተማሪዎች ስለ ፈሊጥ የምታውቁ ከሆነ በቀላሉ ፍሬዛል ቨርብ ይገባቸዋል። ለምሳሌ በአማርኛ እግር ሲደመር ደረቅ ምን ይፈጥራሉ? እግረ ደረቅ አይደለ? ነገር ግን አሁን እንድትይዙልኝ የሚፈልገው ነገር እግረ ደረቅ የሚለው ትርጉም ምን ማለት ነው? ገደ ቢስ፣ እድለ ቢስ የሚለውን ትርጉም እድለ ቢስ ወይም ደግሞ እድል የሌለው ሰው እንዴት እንደዚህ ሊሆን ቻለ ብሎ መጠየቅ አይቻልም። እንዲህ እግር እና ደረቅ፣ ደረቅ እግር የሚል ትርጉም በፍጹም ሊይዙ አይችሉም። ወይም ደግሞ ከተመሰረቱበት ቃል ትርጉማቸው ከተመሰረቱበት ቃል ከእያንዳንዱ ቃል ትርጉም ጋር የሚገናኝ ነገር የለውም። እና እዚህ ጋር ሉክ አፍተር የሚለው ከሉክ እና ከአፍተር ጋር ትርጉም የለውም። ሉክ ማለት መመልከት ነው፣ አፍተር ደግሞ በኋላ ነው። ወደኋላ መመልከት የሚል ትርጉም በታምብር ሊይዝ አይችልም። ሉክ አፍተር ማለት መመሳሰል ማለት ነው። ሶሪ ሉክ አፍተር ማለት ምን ማለት ነው? መንከባከብ፣ መንከባከብ፣ መንከባከብ የሚል ትርጉም ይዛል። ነገር ግን ወደኋላ እኛ የሚመጣልን ቀጥታ ሉክ ወደኋላ፣ አይሚን መመልከት፣ አፍተር ደግሞ ወደኋላ፣ ወደኋላ መመልከት የሚለው ነገር ግን ቃሉ ከእያንዳንዱ ቃል ካሉ ትርጉሞች ጋር ልንሰረው አንችልም ማለት ነው። እና እዚህ ጋር መጽሐፋቸው ላይ የተቀመጡ ፍሬዛል ቨርቦች አሉ። ለምን አመጣችሁት? ይሄ ወሳኝ ፖይንት ነው ወይ ካላችሁ በጣም ወሳኝ ፖይንት ነው። ግሬድ ቴብል ብሬክ ስትደርሱ የምትጠየቁ ባይዘውኝ ከዘጠነኛ ክፍል ጀምሮ አስረኛ ክፍል፣ አስራ አንደኛ ክፍል እንዲሁም ደግሞ አስራ ሁለተኛ ክፍል ላይ የተማራቻቸው የምትማሯቸው ፍሬዛል ቨርቦች ተደምሮ ኢንትራንስ ላይ ተመርጠው ይወጣሉ ማለት ነው። ከእነዚህ ውስጥ እዚህ ጋር በዋናነት የካም ፍሬዛል ቨርቦች፣ የክሎዝ ፍሬዛል ቨርቦች፣ የክሊር ፍሬዛል ቨርቦች ተቀምጠዋል። ትርጉማቸውም ተቀምጦላቸዋል። እያንዳንዱ በግልጽ ነው የተቀመጠ። ለምሳሌ ካም አክሮስ ማለት ምን ማለት ነው? ቱ ፋይንድ ኦር ዲስከቨር ሳምቲንግ አንኤክስፔክቴድ አንኤክስፔክቴድሊ።
ባልተጠበቀ መልኩ አዲስ ነገርን ማግኘት የሆነ ነገር ማግኘት ምን ይባላል? ካማክሮስ ይባላል። ለምሳሌ እኔ ድንገት ተነስቼ ወጥቼ እየሄድኩ ባለሁበት ሰዓት 50 ብር ወርቆ ባገኝ ምን ብዬ አወራለሁ ማለት ነው? 50 ብር አገኘሁ ለማለት ካማክሮስ የሚለውን ፍሬዛል ቨርብ መጠቀም እችላለሁ። ሌሎችም በዚህ መልኩ ትርጉማቸው ተቀምጦላቸዋል፣ ተመልከቷቸው። ሁለተኛው ሌላኛው ከዚሁ ቻፕተር የተወሰደው ፖይንት ወደ ግራመር ነው። እና እስካሁን ያየናቸው በሙሉ ቮካቡላሪዎች ናቸው። አሁን ደግሞ ወደ ግራመር ፓርቶች እናልፋለን። ወደ ግራመር ፓርቶች በምናልፍበት ጊዜ የምናገኘው ሞዳል ቨርብስ ይሆናሉ ማለት ነው። ሞዳል ቨርብስ አር ኤ ታይፕ ኦፍ ኦግዚለሪ ቨርብ ዛት ኤክስፕረስ ቫሪየስ ሚኒንግስ ሰች አዝ ኦብሊጌሽን፣ ፕሮሂቢሽን፣ ፖሲቢሊቲ፣ ኤቢሊቲ ኤንድ ሞር። ሞዳል ቨርብ ማለት ምን ማለት መሰላችሁ? ኦግዚለሪ ቨርብ አይነቶች ናቸው። ምክንያቱም ኦግዚለሪ ቨርብ የሚለው ከሞዳል ቨርቦች የሰፋ ስለሆነ የኦግዚለሪ ቨርብ አንድ ክፍል ሲሆኑ የሚያገለግሉትም ለምንድን ነው? ተግባርን ለመግለጽ ነው። ለምሳሌ እነዚህ ተግባራት ግዴታዎች ሊሆኑ ይችላሉ፣ ክልከላዎች ሊሆኑ ይችላሉ። ፖሲቢሊቲ ማለት ነው የሆነ ነገር የመሆን ቻንሱ የመሆን ፕሮባቢሊቲው ችሎታዎችን ኤቢሊቲን ለመግለጽ ከዚህም ውስጥ የተመረጡትን እንመለከታለን። መጽሐፋችሁ ላይ ኦብሊጌሽን፣ ፕሮሂቢሽን ኤንድ ኦልሶ አብሰንስ ኦፍ ኦብሊጌሽን የሚላለን እነሱን ሰፋ አድርገን እንዲሁ ከመጽሐፋችሁ ካለው የተወሰነ በእናንተ ሌብል ለእናንተ የሚመጥናችሁ ማለት ነው እንመለከታለን። የመጀመሪያው ሞዳል ቨርብስ ኦፍ ኦብሊጌሽን ናቸው። ግዴታን ለመግለጽ የሚያገለግሉ ሞዳል ቨርቦች አሉ። መስት ነው እንግዲህ ግዴታን ለመግለጽ ከሚያገለግሉት ውስጥ የመጀመሪያው መስት ነው። ኤክስፕረስ ስትሮንግ ኦብሊጌሽን ኦር ነሳሲቲ በጣም ጠንካራ የሆነ ግዴታን ለመግለጽ ያገለግላል። ኢት ኢንዲኬትስ ዛት ሳምቲንግ ኢዝ ነሰሰሪ ኦር ሪኳየርድ አንድ ነገር የግዴታ መደረግ አለበት ወይም ደግሞ ያ ተግባሩ እንድናከናውን የተፈለገው ተግባር በጣም እጅግ ወሳኝ ነው ማለት ነው። ይህንን ወሳኝ የሆነ ተግባር ለመግለጽ መስትን መጠቀም አለብ። ለምሳሌ ዩ መስት ዌር ኤ ሲት ቤልት ኢን ዘ ካር መኪና ውስጥ ቀበቶ ማሰር ግዴታ ነው። እና መስት ኦብሊጌሽን ለመግለጽ የሚያገለግል አንደኛው እንትን ነው ማለት ነው። ሁለተኛው ደግሞ ሀብቱ ነው። ሀብቱ ኦልሶ ኤክስፕረስ ኦብሊጌሽን ሀብቱም ኦብሊጌሽን ነው የሚገልጽል። ነገር ግን በመስት ከገለጽ ነው ኦብሊጌሽን ወይም ደግሞ በመስት ከገለጽ ነው ግዴታ አነስ ያለ ግዴታ ወይም ደግሞ ልክ የመስትን ያክል ጫና ያለው። ለምሳሌ ብዙ ጊዜ ኢት ኢንዲኬትስ ዛት ሳምቲንግ ኢዝ ነሰሰሪ ዱ ቱ ኤክስተርናል ፋክተር ኦል ሩልስ ብዙ ጊዜ ህግና ደንቦችን ለመግለጽ ስንሞክር የምንጠቀመው ሀብቱን ነው ወይም ደግሞ ሀዝቱ መሆንም ይችላል። ልክ እንደ አጠቃቀማችን ሂ ካልን ለምሳሌ ሂ ሀብቱ አንልም፣ ሀዝቱ ይሆናል ማለት ነው። ወይም ደግሞ ሀብቱ ይሆናል። ከሁለቱ አንዱ መርጠን መጠቀም እንችላለን። ሀዝቱን ወይም ደግሞ ሀብቱን ማለት ነው። ኤግዛምፕል እንመልከት እና የሚያገለግለው ብዙ ጊዜ ህጎችን ለመናገር ለምሳሌ እኔ የክላሳችሁ ሪፕ በሆን አስተማሪው ደውሎ ነገ ፈተና ስላለ እንዳትቀሩ ብሎ ነገር ለእኔ እኔ የክላሳችሁ ሞኒተር ነኝ። እኔ ክላስ ውስጥ መጥቼ ለእናንተ ስናገር የምናገር ምን ብዬ ነው? መስትን በመጠቀም ሳይሆን ብዙ መስትን መጠቀም ይችላሉ። ነገር ግን የተለመደው ኤክስተርናል ኦብሊጌሽን ኤክስተርናል ፋክተር ሌላ ሰው ያዘዘኝ ወይም ደግሞ ህግን ለመናገር ከሆነ ሀብቱን መጠቀም አለብኝ ማለት ነው። ምን ብዬ እናገራለሁ? ዩ ሀቭ ቱ ብዬ እናገራለሁ። አስፈላጊ ደግሞ ለእያንዳንዳችሁ የምናገር ከሆነ ደግሞ አንተ ወይም አንቺ እያልኩ የምናገር ከሆነ ሂ ብዬ ሂ ሀዝ ቱ መልእክት ለማስተላለፍ ከፈለጉ ደግሞ ሂ ሀዝ ቱ ወይም ሺ ሀዝ ቱ ኢት ሀዝ ቱ እያልኩ መናገር ይችላለሁ ማለት ነው።
has to I mean have to do must obligation ለመግለጽ ያገለግላሉ። ሌላኛው አሁንም obligation ለመግለጽ የሚያገለግለው ነገር ግን በጣም ያልተለመደው should ነው። should express a recommendation or advice ቀለል ያለ ምክሮችን ጥቆማዎችን ለመግለጽ should ብንጠቀም የተሻለ ነው። ለምሳሌ it indicates that something is a good እንደዚህ ብታረግ አሪፍ ነው እንደዚህ ቢሆን ጥሩ ነው። ለምሳሌ you should eat more vegetables for better health ጤናህን ለመጠበቅ ብዙ አትክልቶችን መመገብ አለብህ። ምክር ነው አይደል? ይሄ ምክር ነው፣ አስተያየት ነው፣ ጥቆማ ነው። እንደዚህ አይነት ነገሮችን ለመናገር should መጠቀም እንችላለን። obligation ማለት እንግዲህ ይሄ ነው ማለት ነው። obligation ማለት ይሄ ነው። ሁለተኛ modal verbs of prohibition ይባላሉ። ክልከላ ማለት ነው። ክልከላ የሆነ ነገር ለመከልከል ስንፈልግ ምን መጠቀም አለብን? must not-ን ወይም ደግሞ mustn't short form ማለት ነው። must not ወይም ደግሞ mustn't እንዲሁም ደግሞ can't ወይም ደግሞ cannot ሚለውን መጠቀም እንችላለን። በምሳሌ እንመረከተው። must not ማለት ምንድነው? ክልከላ ነው የሚገልጸው። something is not allowed or forbidden የሆነ ነገር የተከለከለ ነገር ስንገልጽ must not እንጠቀማለን። ለምሳሌ you mustn't smoke in this area እዚህ አካባቢ ማጨስ አትችልም። ወይም ደግሞ you can't park here እዚህ አካባቢ መኪና ማቆም አትችልም። something is impossible በፍጹም የማይፈቀድ ወይም ደግሞ የማይቻል ነገር ነው ብለን ለመግለጽ እንፈልግ mustn't ወይም ደግሞ can't መጠቀም እንችላለን። prohibition ማለት ይሄ መጻፋችሁ ላይ ስለተቀመጡ መርጠን ነው እየተመለከተን ያለነው። መጻፋችሁ ላይ ያሉትን ሰፋ አድርገን መርጠን ምክንያቱም በእናንተ ላይ ግን የሚበቃችሁን ያክል ማለት ነው። ሶስተኛ modal verbs of absence of obligation የሆነ obligation አለ ወይም የሆነ ግዴታ አለ ነገር ግን ያ ግዴታ መቅረት እንዳለበት ያ ግዴታ ከቀረ ለምሳሌ አሁን ምን ይባላል? እኔ አሁን ቅድም ሳወራችሁ ነበር አይደለ? ቅድም ስለ obligation ሳወራችሁ አስተማሪው ነገ ፈተና ስላለ የግዴታ ተማሪዎች መገኘት አለባቸው ብለ ተናገር ብሎ ካዘዘ የምናገረው በማን ነው? ወይ በመስት ነው ወይ በሀብቱ ነው። በተለይ ምንድነው ኤክስተርናል ፋክተር ውጫዊ ትዕዛዝ ስለሆነ በሀብቱ ብናገረው በጣም ፎርማል ይሆንልኛል። ነገር ግን አስተማሪው ሲነግረኝ ነገ ክላስ ሜካፕ ክላስ አለን ተማሪዎች እንዲመጡ ነገራቸው ነገር ግን ካልተመቻቸው መቅረት ይችላሉ ቢለኝ ምን ሆነ ማለት ነው? አብሰንስ ኦፍ ኦብሊጌሽን ግዴታ የለውም ማለት ነው። ኦፕሽናል ነው መምጣትም አለመምጣትም ይቻላል። ያንን ተግባር ማድረግም አለማድረግም ይቻላል። ለምሳሌ you don't have to attend the meeting if you don't want to ካልፈለግ አለመምጣት ትችላለህ። ስለዚህ የመጀመሩ መጠቀም የምንችለው absence of obligation ለመግለጽ ማለት ነው don't have to እንዲሁም ደግሞ needn't express lack of necessity or obligation የሆነ ግዴታ ወይም ደግሞ የሆነ obligation ወይም የሆነ አስፈላጊ ነገር መቅረቱ ወይም ደግሞ ግዴታ አለመሆኑ በምርጫ መምጣት አለመምጣት መቻልህም ማለት ነው። it indicates that something is not necessary to do ከፈለጋችሁ ትሰሩታላችሁ ካልፈለጋችሁ አትሰሩት ማለት። ለምሳሌ የሆነ ነገር ላስታውሳችሁ እናንተ ፈተና በምንፈትንበት ጊዜ ሜድ ኤግዛም ሆነ ፋይናል ኤግዛም ካስተዋላችሁ ስትፈተኑ ምን ይላችኋል ማለት ነው? እያንዳንዱ ኩዌሽኖች ለምሳሌ ኩዌሽን ነምበር 1 ብሎ እንደዚህ የሚል ነገር ካለው ኤ ቢ ሲ ዲ እንደዚህ ብሎ አሁን እንደዚህ እየሞላችሁ ትመጡና ለምሳሌ ኩዌሽን ነምበር 1 ከብዳችሁ አልሰራችሁትም አይደለ? አንዱን መምረጥ አለባችሁ አልመረጣችሁም? መጨረሻ ላይ ሰብሚት የሚለውን ስትነኩት ካስተ እንግዲህ ፈተና ፈረስ ሴሚስተር ላይ ካስታወሳችሁ ማለት ነው ሰብሚት የሚለውን ስትነኩት ምንድን ነው የሚላችሁ? አይ ይሄ ምንድን ነው ሪኳየርድ ነው ወይ ደግሞ ነሰሰሪ መሞላት አለበት አንድ ተማሪ ትክክል መሆን አልሆነ የግዴታ ግን መልስ መምረጥ አለበት። ስለዚህ ኦፕሽናል አይደለም ማለት ነው። ኦፕሽናል ቢሆንማ ሳትፈልግ
translate ስታደርግም x ብሎ ያስቀምጥልሃል አልሞላህም ነገር ግን required ካደረግ ነው ምን ይላችኋል ማለት ነው submit ስታደርጉት አይ required ነው ወይ ደግሞ necessity ነው ስላልሞላህ ተመልሰ ሞላና submit ስታደርግ ይሰራል ይላችኋል ማለት ነው እና በዚህ መልኩ ተረዱት ለዛሬ የነበረን chapter 6 ይሄን ይመስል ነበር ማለት ነው ይሄን ይመስላል መርጠን ከመጻፋችሁ ላይ ያሉ አንኳር አንኳር ነጥቦችን በዚህ መልኩ ለማየት ሞከረናል እና እናንተም ደግሞ እና በዚህ መልኩ ሳፋ አርገን አስተማሪዎችን ብዙ አስተማሪዎችን እየቀጠርነው እንግዲህ ለጊዜው አሁን በአሁኑ አመት 8 የተለያዩ 8 የትምህርት አይነቶችን ነው ለግሬድ 9 እና ለግሬድ 10 እያስተማርን ያለን ማለት ነው እና ይሄን ነው ሁሉ ወጭ አውጥተን እናንተን እያስተማር እናንተ ደግሞ እየጠቀማችሁ ከሆነ ለጓደኞቻችሁ እነሱም ተመስግበው እንዲማሩ ነገሯቸው እና በቀላሉ መመዝገቢያ ቦታውን በመጠቀም እዚህ ጋር ያለውን አትኢንተረስት ዲክስ ቦታውን በመጠቀም መመዝገብ ይችላሉ ወይም ደግሞ ያልገባቸው ነገር ካለ በስልክ ቁጥራችን በ0923308861 በመደወል መረጃ መጠየቅ ይችላሉ ቴሌግራም ቻናላችን አትኢንተረስት ዲክስ ብላችሁ ሰርች ብታደርጉ ይመጣላችኋል እሱንም ጆይን አርጋችሁ የኛ ፋሚሊ መሆን ትችላላችሁ ማለት ነው ስለምትከታተሉን ስለምትረዱን ስለምታግዙን እጅግ አድርገን እናመሰግናችኋለን ኢንተረስት ዲክስ ነበር እኔ ደግሞ አብራችሁ የቆየሁት የእንግሊዝኛ በኢንተረስት ዲክስ የእንግሊዝኛ የአፕቲቲዩድ አስተማሪ ነኝ ስለምሰጡን አስተያየት እናመሰግናለን አሁንም ቢሆን ያልገባችሁ ነገር ካለ ኮሜንት ላይ መጠየቅ ትችላላችሁ ስለምትከታተሉን እጅግ አድርገን እናመሰግናለን በቀጣይ በቻፕተር 7 እንገናኛለን እስከዛው መልካም ጊዜ ይሁንላችሁ ሰላም ሁኑ